እሺ ሰያ፣ እንዴት ነህ? ደህና ነህ? አልሐምዱሊላህ አለለው። ዛሬ እንዴት ነው? የጭነት መኪና ነው የያዝነው። ቤት ልንለቅ አይደለ? በሁለት ዙር ያልቅልን ያልቃል ብዬ እገምታለሁ። ዛሬ ግዴታ ነው በቃ መልቀቃል። አዎ ዛሬ በሁለት ዙር በቃ እንጨርሷል እንሻለን። አይ አሪፍ ነው። ያው ምንም ማማ ሰራተኛ ግን አንይዝም ነበረ። ግን ምንም ይችላልን? ምን ነው እንዴ እየቀረጽክ ነው እንዴ? እና እንዴ ግድ ነው ግድ ነው። አንዱ የላይፋችን ገጸ ባህሪ ስለሆነ መቀረጽ አለበት ግዴታ። ወንድምና እህቶቻችን ማወቅ አለባቸው። ይለቀቅ ምን አባት? አዎ ግድ ነው። አዎ ዛሬ በጭነት መኪና ነው ብዬ ነው ያለ ነው። እና ሰላምታ ላቅርባ? አዎ በዛውም ሰላምታ አቅርበህ ምናምን ነገር። ውድ ተከታታዮች ሰላም አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ቤት ልንለቅ ነው ዛሬ። ላይፍ እንደዚህ ነው እንግዲህ፣ አንድ ቤት ይለቀቃል፣ አንድ ቤት ይያዛል። እንደዚህ አይደለ? እና እቺ ዱንያ ማስተናገጃ ናት፣ ልክ እንደ እንግዳ ተቀባይ ማለት ነው። አንዳንድ ሰዎች የራሳቸውን ቤት ገንብተው ይኖራሉ፣ ሰላማቸውን ያገኙ ይመስላቸዋል። አንዳንዶች ደግሞ ያንን ቤት ለመገንባት ይጣጣራሉ፣ ጭንቀት ውስጥ ይገባሉ። አንዳንዶች ደግሞ በቤት ኪራይ ሆኖ ይደሰታሉ፣ ቤት ኪራይ ላይ ሆኖ በሰው ቤት ላይ ይደሰታሉ። ነገር ግን ሁሉም ጣፈንታ መጨረሻው አንድ አይነት መሆኑ ነው የሚገርመው። እኛ የምንጨነቀው የሆነ ቤት ገንብተን ገብቷል ላይፋችንን በቃ አስተካክለን እንኖራለን የሚል ጭንቀት ነው አይደል? አዎ ብዙ ጊዜ የምናስበው ያንን ነው። ነገር ግን መጨረሻው የሁላችንም ተመሳሳይ መሆኑ ነው የሚገርመው። አንተ ቤት ሰርተህ ምን ብለህ ፏ አድርገህ አሳምረህ ተከራይ ዘና ብሎ ኖሮበት ሁለቱም ወደ አኺራ ይሄዳሉ። አንዳንድ ጊዜ ደግሞ ደስተኛ ሆኖ የሚኖሩትን ስትመለከታቸው ደሃዎች ናቸው። አዎ ወላሂ በጣም እኔም ይሄን ነገር ሳስብ ምን ትዝ እንደሚለኝ ታውቃለህ? ብዙ ወገኖቻችን ከሀገር ማዶ ሂደው ምናምን በብዙ ጭንቀትና በብዙ ጣውረድ ሂደው ግማሹ በቤተሰብ ገንዘቡን ተቀምጦ፣ ግማሹ መንገድ ላይ ባህር ላይ ሰምቶ፣ ግማሹ ሲመለስ ደግሞ እንዳስበው ሳይሆንለት ይቀራል ብዙ ጊዜ ማለት ነው። እና አላህ ትክክለኛ ኢማን አላህ ይስጠን እንጂ ወላሂ ባገኘነው ነገር ተብቃቅተን ለመኖር ሁላችንም ብናስብ ደስ ይለኛል። በዚህ አጋጣሚ ሀሳቡን ለመግለጽ የምፈልገው ማለት ነው። ዱንያ አላህ ሱብሓነሁ ወተዓላ አለዚ ኸለቀ አልመውተ ወልሐያተ ሊየብሉወኩም ነው የሚለው። ያ እኮ ሞትና ህይወትን የፈጠረ እናንተን ሊፈትናችሁ ነው። እና ይሄ ህይወት የመጣንበት ህይወት የምንኖርበት ህይወት ለፈተና ነው። የሰው ልጅ አንተ ምንም ቢሆን እዚች ምድር ላይ እስካለህ ድረስ ምንም ቢሆን ለአንተ የተፈጠረልህን ርዚቅህን ሳትመገባትና ሳትኖራት አትሄድም በፍጹም ማለት ነው። ምንም ቢሆን በቃ ሱብሃነላህ። አላህ እኔ የሚገርመኝ ነገር አለ፣ ሁሉንም ፍጥረታት ፈጥሮ ለሁሉም ፍጥረታት ደግሞ የራሳቸውን እርዚቅ ፈጠረላቸው። አንድ አንቀጽ አለ አላህ ሱብሃነሁ ወተዓላ የሚናገረውና አሁን እኛ እንለፋለን፣ ትርፍ ለሆነ ነገር ላይ ነው በጣም የምንጨነቀው፣ ትግል የምናደርገው አይደል? በሚገርም ሁኔታ ግን አላህ ሱብሃነሁ ወተዓላ ለእኛ ያለለንን የትም ቦታ አያስቀርብንም። በመቀጠል ደግሞ ትርፍ ነገሮችን ለውርስ ያስቀምጣቸዋል፣ እነዛ ወራሾች ይወርሷታል። ጊዜህን ማባከንና ራስህን መጉዳት ከመሆን ውጪ ምንም መፍትሄ ልታመጣ አትችልም በመጨናነቅ። ለዚህ ነው ፈንተሽሩ ፊል አርድ ተብተጉን ፈጥና፣ በምድር ላይ ተንቀሳቀሱ የአላህን ትሩፋት ፈልጉ ነው የሚለው። በቃ ትሄዳለህ፣ ሰበቡ ማድረስ ማለት ነው። የአላህን ትሩፋት ትፈልጋለህ፣ ያገኘሃትን ነገር አላህ ረዘቀህ ነው ያ፣ ያንን ተጠቅመህ አለቀ በቃ። እንደዛ ነው መሆን ያለበት። እዛ ቦታ ላይ የኛ ርዚቅ መኖሩ ነው ዋናው። ያን ማወቅ አለብን። ስለዚህ ወደ ርዚቅህ ነው የምትሄደው፣ አላህ ወደ ጻፈልህ እና ኢንሻአላህ። ውድ ተከታታዮቻችን ዛሬ ያው ምክር አይደለም እናበዛባችሁ፣ ላይፍ እንዴት ናት የሚለውን ነገር ለማሳየት ነው። አዎ አይደል? ይሄ ነው አይደል ዋናው አላማ? እሱ ነው ይሄ ነው ዋናው አላማ። ኢንሻአላህ እንግዲህ ላይፍ ይች ናት። ደርሰናል ቤታችን። አዎ ጉዞ ወደ ቤት እንግባ። ጉዞ ወደ ሸክ
ኧረ በለው ድካም ነው እንዴ? ኧረ በለው ላበላት። ትንሽ ነው የቀረን እሺ ዛሬ ምን እንደምንሰራው? ያልቀሽ